እንደ ባህል ሆኖ ጥሬ ስጋ በሀገራችን ከሚዘወተሩ ምግቦች አንዱ ነው። በደንብ ያልታከመ የከብት ስጋ በጥሬው መመገብ በአብዛኛው የኮሶ ህመም ሊያስከትል ይችላል። ነገር ግን የኮሶ ትል ህመም በጥሬ ስጋ ብቻ አይመጣም። የዛሬው የአዲስ ህይወት ወቅታዊ ልዩ ጥንቅራችን በየካቲት ሆስፒታል ሜዲካል ኮሌጅ መምህርና የጥቃቅን ተዋሲያን ወይም ማይክሮባዮሎጂ ተመራማሪ ከሆኑት ከአቶ ዘሪሁን ወልደሰንበት ጋር ቆይታ አድርገናል። በቆይታችንም የኮሶ ትል ምንነት፣ መተላለፊያ መንገዶች እና የሚያሳዩት ምልክቶች አስረድተውናል። አብራችሁን ቆዩ። ስሜ ዘሪሁን ወልደሰንበት ይባላል። በሙያዬ ሜዲካል ማይክሮባዮሎጂስት ነኝ። እንደዚሁ ስራውን እሰራለሁ፣ አስተምራለሁ። የህክምና ሳይንስ ተማሪዎችን አስተምራለሁ። ባላደጉ ሀገራት የኮሶ ትል የሚያስከትለው ጉዳት በቀላሉ የሚታይ አይደለም። በመሆኑም የኮሶ ምርመራው፣ ህክምና እና መከላከያውን እንመልከት። እንግዲህ የኮሶ ትል ጥገኛ ተዋስ ነው፣ ፓራሳይት ነው እና የሰዎች ላይ ብዙ አይነት በሽታዎችን ሊያመጣ የሚችል ተዋስ ነው። ቴፕወርም ይባላል በእንግሊዝኛው። በፕላስተር አላን የምንጠቀለል ረዥም የሆነ ነገር ማለት ነው። ቴፕ ሰው ትል ነው፣ ግን በጣም ረዥም ትል ነው ማለት ነው። ርዝመቱ አንዳንድ ጊዜ ከአምስት ሜትር እስከ 12 ሜትር ድረስ ኮመን ሊሄዳል። ሳምታይምስ ደግሞ በጣም ረዥም ሆኖ እስከ 25 ሜትር ሊያድግ ይችላል ማለት ነው። እና ደግሞ ኮምፕሊኬሽኑ ከዛ ጋር የተያዘው በጣም ብዙ ሊሆን ይችላል። እነዚህ አንድ ሶስት አይነት ሰብስፒሽስ ናቸው በብዛት ይህን በሽታ በማምጣት የሚታወቁት። ያ አላቸው የተለያዩ ናቸው። ለምሳሌ እዚህ ኢትዮጵያ ኢስት አፍሪካ ላይ በብዛት የሚገኘው ቴኒያ ሳጂናታ የሚባል ነው። ኦፍኮርስ ግሎባል ዲስትሪቢሽን አለው፣ ግን በብዛት የሚገኘው እዚህ ኢስት አፍሪካ ላይ ኢትዮጵያን ጨምሮ ኬንያ፣ ታንዛኒያ ብለህ ብትሄድ በብዛት የሚገኘው ይሄኛው ነው። ሁለተኛው ደግሞ ግሎባል ዲስትሪቢሽን ያለው በጣም ጉዳቱን ከፍ የምለው ደግሞ ቴኒያ ሶሎም የሚባል ነው። እሱ ግሎባል ዲስትሪቢሽን ያለው ግን ኤዥያ ላይ ኮመን ነው። አሜሪካ ውስጥም እንደዚሁ እነዚህ ፒግ ኦር ፖክ የሚጠቀሙ ሶሳይቲ ውስጥ በብዛት አሳማ ስጋ የሚጠቀሙት በብዛት የሚገኝ አይነት ፓራሳይት ነው ወይም ተዋስ ነው። ሶስተኛው ደግሞ ቴኒያ ኤዥያቲካ የሚባለው ነው። ኤዥያን ካንትሪስ ላይ በብዛት የኤዥያ ሀገሮች ቻይና፣ ኮሪያ፣ እነዚህ ጃፓን አካባቢ በብዛት እና ህንድ አካባቢ በብዛት የሚገኝ ነው ማለት ነው። እዛው ይገኛል፣ እዚህም አይገኝም ማለት አለ። እኛ ኢትዮጵያ ውስጥም በመጠኑም በሆን ግን ይገኛል። ሰው በሽታ አምጪ ተዋስ እንግዲህ ይሄ ነው ማለት ነው። ተዋስ ነው፣ ፓራሳይት ነው። ነገርም ደግሞ ምንድን ነው ይህ ፓራሳይት? ዋናው ቤቱ ሰው ነው። የኮሶ ትል ህመምን በተመለከተ የተለያዩ የህብረተሰብ ክፍሎችን አነጋግረን የሚከተለውን መልስ ሰጥተውናል። ስሜ ኃይለማርያም ሙካን ትባል። ሙሉ ስሜ አለም ፀሐይ መና እባላለሁ። ተሾመ ዋቄ እባላለሁ። እንደ እኔ የኮሶ ትል የሚመጣው የጥሬ ወተት ያልፈላ ወተት ስጠጣ ይመጣል። እሱ እንደገና ደግሞ ጥሬ ስጋ በሱ ይመጣል። በራሴ ኮሶ የሚመስለኝ አቸል እኔ ማቀው በህፃንነቴ ነው። ህፃንነቴ ላይ ሆኖ ጥሬ ስጋ ስትመገብ ከዛ ባሻገር አላቅም አያቴ ነበረች እና ወስፋት ይዛቸዋል ሆዳቸው ልጆች ትልልቅ ሆዳቸው ይነፋል ብላ ስለምታስብ በጣም ጻኖኝ ትሰጣኝ ነበር አስታውሳለሁ። ድሮ ላይ የኮሶ በሽታ አለ ይባላል። ለእውነት ነው ከጥራጥሬ ከምንበላው ጥሬ ስጋ ላይ ነው። አሁን ላይ ግን የኮሶ በሽታ አለ የሚባለው ነገር ያን ያህል ብዙም ያለ አይመስለኝም። ምክንያቱም ከብቶቹም ታክመው ተከትበውም ስለሆነ የሚመጡት አሁን ሳይሆን ድሮ በልጅነቴ ጥሬ ወተት ስጠጣ እንደዚህ አይነት ያጋጥመኝ ይመጣ ነበር። እንደገና ደግሞ ጥሬ ስጋም እንደዚሁ ስበላ ይመጣ ነበር፣ ግን ያንን ከተኮዲ ምንም አጋጥመኝም አያውቅም። ከሰው ልጅ በሰገራ በተለያየ መልኩ ከሰውነታችን ይወጣል። ስለዚህ ያንን ሳይክል ሲያደርግ ይወጣል፣ ደን አካባቢን ኮንታሚኔት ያደርጋል። ያሰገራ በተለይ ክፍት ንጽህና ባልተጠበቀበት ሁኔታ ላይ ኦፕን ደፊኬሽን ኦር ዝም በየሜዳው በምንጸዳበት ታይም ላይ ያን ነገር ካለው ያ ፓራሳይት ካለ እነዚህ ከብቶች ይበሩታል፣ በጎች፣ ፍየሎች ይበሩታል፣ ኦር እንደዚህ አሳማዎች ይበሩታል ማለት ነው። ደን እነሱ ወደ ውስጥ ይገባል፣ እንቁላሉ ይፈረፈራል። ወደ ሰውነታቸው ውስጥ ፔኔትሬት አድርገው የሆነ ጡንቻ አለ ነብሮ የሚባለው ስጋ አለ
ላይክ ላት መስመር ያለውን ጡንቻዎችን በብዛት ያጠቃል ማለት ነው። ስለዚህ አሁን ያንን ስጋኛ እንበላለን ላርቫ ምን ለው ነው ሲስቶፎም ማለት ነው። ያንን ስጋ ስንበላኛ በተለይ ጡንቻው ይሄ ነብሮ የሚባለው ስጋ ስንበላ በጣም ኮንሰንትሬሽኑ ኃይ ነው ሆኖ እዛ ላይ ያ ስጋ በደንብ ካልተቀቀለ አትሊስት ወደ 60 ዲግሪ ሴልሺየስ በላይ ሚኒመም ለ5 እስከ 10 ደቂቃ ተቀቅሎ ከዛ ትንሽ ቶሎ ደሞ ሳንበላው ቆየት ብሎ ከስከዝ ካለ ካልበላ ነው ደን እዛ ውስጥ ያሉት ሲስቶች እኛ ኢንተስታይን ውስጥ ቀጭን ወጀት ውስጥ ይጣበቁና ይፈለፈላሉ ማለት ነው። ይሄ ጠንካራ የሆነ የበሽታ መከላከያ ቀደም ያላቸው ሰዎች ምንም አይነት ምልክት ሳያሳዩ ለብዙ ጊዜ ሊኖሩ ይችላሉ። ምንም አይነት ሳይንስ ሲምፕተም ሳይኖር ግን አሁን ሰውነታቸው በሽታ የመቋቋም አቅም የላቸው በተለያየ ምክንያት we don't know maybe ከካንሰር ጋር በተያያዘ ሊሆን ይችላል ወይም ከኤችአይቪ ከኤድስ ጋር በተያያዘ ሊሆን ይችላል በተለያየ ምክንያት ወይም በተፈጥሮም ሊሆን ይችላል በሽታን የመቋቋም አቅም የላቸው ሰዎች ይሄን በሽታ በቀላሉ ዴቨሎፕ ከያዛቸው በኋላ ወዲያውኑ ምልክቶችን ሊያሳይ ይችላል። ይሄ የሆድ ህመም መቁረጥ ምናምን መነፋፋት መጮህ እና ደግሞ ስርዓቱ ደግሞ በጣም ማመም የማስመለስ ፓራሳይት ቁጥሩ በጣም ወሳኝ ነው። ትንሽ ከሆነ ብዙ ጊዜ ምንም ሳይታይብ ልትቆይ ይችላል ወይ በሽታው ምንም አይነት ምልክት ሳያሳይ ሊቆይ ይችላል። የተመቻቸ አካባቢ ካገኘና ብዙ ፓራሳይቶች ኤስታብሊሽድ ከሆኑ በጣም በሽታውን መምጣት የሚችሉት ቦታ ከያዙ እና ማደግ ከቻሉ አደገኛ የሆኑ ኮምፕሊኬሽኖች ሊያመጡ ይችላሉ። ኮምፕሊት ኦብስትራክሽን ኦፍ ስሞል ኢንተስታይን እንዳለ ቀጭኖና አንጀት ቱቦ ሙሉ ለሙሉ ሊደፍን ይችላል። ያን ካረገ በቃ ከቀዶ ጥገና ውጪ ሌላ አማራጭ የለም ለመዳን ማለት ነው። ከስሙ ከኢንተስቲን ወደ ጉበት የሚወስደው መስመር ላይ ጎልድ ዳክት ባይል ሲስተም የባይል ዳክቱን ሊቀድሙት ሊደፍኑ ይችላሉ ማለት ነው። ያ ከተደፈነ የቀባሽ የመፈጨት ሁኔታዎቹ ይዛባሉ። ያው ፓራሳይት ደግሞ አሁን በጣም ብዙ ከሆነ ወዴት ሊሄድ ይችላል? ወደ ትርፍ አንጀት የምትባለው ወደ አፔንዲክስ ሄዶ አፔንዲሳይተስ ዴቨሎፕ ሊያደርግ ይችላል ማለት ነው። ያ ሰው የዛን አካባቢ መቃጠልና ኮምፕሊኬሽኖችን ያም ያው ቀዶ ጥገና ነው ሆኖ መፍትሄው ማለት ነው። ስለዚህ ብዙ ኮምፕሊኬሽኖች ነው። ወደ ፓንክሪያስ ሊሄድ ይችላል እዛ ሄዶ ጣፈያ እዛ አካባቢ ደግሞ በጣም ክሪቲካል የሆነ ሆርሞን አለ መመረት ሊያዛባው ይችላል። ኢንሱሊን ፕሮዳክሽን እዛ ነው የሚካሄደው እና ከዲያቤትስ ጋር የተያዙ ችግሮችን ሊፈጥሩ ይችላሉ ማለት ነው። ስለዚህ ኮምፕሊኬሽኑ ብዙ ነው ሆኖ ፓራሳይቱ በበዛ ቁጥርና ዲስሚኔሽኑ ወይ ስርጭቱ እየበዛ በሄደ ቁጥር ማለት ነው። ስለዚህ ከበድ ያሉ ነገሮችም አሉት። ከምንም አይነት ምልክት ካለማሳየት እስከ ውስብስብ ችግሮች ድረስ ሊያመጣ ይችላል ማለት ነው። ምርመራው በዋናነት እንግዲህ የሚታወቀው በሁለት መንገድ ነው። አንደኛው በራሱ በግለሰቡ እነዚህ የፓራሳይቱ ሴግመንት ወይም አካል ተበጥሶ ይወጣል። በተለያየ ጊዜ ኮሶ ትል የምንለው ማለት ነው። ራሱ ሙቭ አድርጎ ሊወጣ ይችላል ማለት ነው አክቲቭሊ ኦር እሱም በሚያይበት ታይም ላይ እንግዲህ ቅርብ ባሉ የሕክምና ተቋሞች ሄዶ ማማከር ነው ሆኖ ሐኪሞችን ማማከር ነው ሆኖ ማለት ነው። ከዛ ውጪ ደግሞ ሌላው እንግዲህ ሐኪሞች ካቀረበ ዋንስ ሐኪሞቹ የሚያዛቸው ቴስቶች አሉ። በዛ ምርመራ እንግዲህ የፓራሳይቱን እንቁላል በማይክሮስኮፕ ማየት ነው መሆኑ። ለዚህ በሁለቱ ማወቅ እንችላለን። ደን ከዛ ሕክምናዎች አሉት። እንትን ባይዘው በባህላዊ የሕክምና ዘዴዎችም በኢትዮጵያ በጣም ጠንካራ ያሉ ናቸው። ስፔሻሊ ኮሶ ላይ ምናልባትም አላቅም ጥሬስ ለጋስ ጋስ ለመመራ ይሁን ምናምን ጠንካራ ያሉ ስርዓቶች ናቸው ያሉት እና የኮሶ ዛፍ አለ የትም ባይዘው እንደሚያሽል እኔ እንኳን በግሌ አውቃለሁ፣ ግን አይ ዶንት ኖ ኤግዛክትሊ በሳይንስ በፋይድ ያው ዛፉ ስሙም እንደዛው ስለሆነ እንግዲህ የሳይንስቶች የማጥናት ስራና እንትን አረጋግጦ ለህዝቡ ማሳወቅ ነገር ካልሆነ በስተቀር ስራው በደንብ ይሰራል። ምራይቱ ማለት በባህል ያለው በጣም ነው የመጥኑት ባይዘው የሚያውቁት ያውቁታል እና ያም ያድናል። ግን አሁን ዘመናዊ ሕክምናው በደንብ ሰፊና ኢዚሊ አክሰሰብል ስለሆነ ማህበረሰቡ ይሄን ዘመናዊ ሕክምናው መጠቀም የተሻለ 3-4 አይነት አማራጮች አሉ። ለትልቅ ሰው አለ፣ ለህፃናትም አለ። ስለዚህ በአንድ ጊዜ ዶዝ ብቻ ተወስዶ የሚያድን መድኃኒትም አለ። በአንድ ጊዜ በእርግጥ በአንድ ጊዜ ክሊር አውት ሊያደርግ ይችላል። በአንድ አድነው ከሰውነታችን ወጥቶ ላይ ጠፋ ይችላል። ሆኖም ግን እዛው ፓራሳይቱንም ይገላል የሚወስዱት ይሄ በዘመናዊ መልኩ የሚሰጠው። ስለዚህ አሁን እነሱን አማራጮች ኦፍኮርስ ዶዜጁ ምናምኑን ሳይድ ኤፌክቱን ከሐኪሞች ጋር ኮንሰልት በማድረግ ማወቅ ይቻላል። ስለዚህ እነሱም በአንድ ዶዝም መውሰድ ይቻላል። ለህፃኖች ደግሞ አነስ ያለ ግራንት ተደርጎ እንደዚሁ ሊሰጥ ይቻላል ማለት ነው። አሁን ዝም ብሎ መድኃኒት በመውሰድ ትድናለህ። ለምሳሌ አሁን ከዚህ ከአንጀት አካባቢ ላይ ብቻ ካለ ይወጣል።
መቀም ይሞታል ፓሳይቱም ይሞታል ባይ ዘወይ ፓሳይቱ ብቻ ሳይሆን ዛ በእያንዳንዱ ሴግመንት ውስጥ ያለው እንቁላል ይሞታል ባይ ዘወይ አንድ አዳልት ፓሳይት እስከ አንድ 100 ሺህ እንቁላል ድረስ ያመርታል አንዱ ብቻው እስከ 1 ሺህ ድረስ ያቺን ሴግመንት ፕሮዲስ ማድረግ ይችላል ለዚህ ሴግመንት ውስጥ ያሉት እንቁላሎቹ ይሞታሉ ከተከመ ማለት ነው ፓሳይቱም ይሞታል ሁለቱም ስለዚህ አንተ ሄልመንዘቲክ ነው ፕላስ ደግሞ እንቁላሉን ይገላል ማለት ነው ይሄ ዘመናዊ መድኃኒት ለዚህ ጥሩ ነው ሆኖ እሱ ሞሰል ነው በሱ መድኃኒት ይቻላል ግን አሁን የሚቀጥለው ምንድነው ይሄ ስፔሻሊ ረጂም የሚሆነው እንት ነው ይሄ ቴኒያ ሳጅናታ የሚለው እኛ ኢትዮጵያ ውስጥ በብዛት የሚገኘው ነው በጣም ረጂም ሆኖ እስከ 12 ሜትር ኮመን ነው እስከ 25 ሜትር ድረስ ሊያድግ ይችላል እዚህ 12 ሜትር ራሱ እንደ ቴፕ እንግዲህ እንደ ፕላስተር ተጠቀለል ሊደፍን ይችላል ማለት ነው ሉመኑን የኛን ስሞል ኢንተስቲን አንጀታችንን ሊደፍን ይችላልና በዛን ጊዜ ያለው አማራጭ እንግዲህ ምንድነው ቀዶ ጥገና ብቻ ነው የሚሆነው ማለት ነው ስለዚህ ሌላኛው ኢንተርቬንሽን እንግዲህ ቀዶ ጥገና ነው የሚሆነው ሬር ኬዝ ነው ግን ኖት ኦልዌይስ ሁሉ ጊዜ አይደለም ከዛ ውጪ እንግዲህ በዚህ ከዘመናዊነት ጋር በተያያዘ እንግዲህ ኢትዮጵያ ውስጥ አሁን ይሄ አስማ ስጋ እየተለመደ መጥቷል ስለዚህ ያ ከዛ ጋር የተያዘው ይሄ ቴኒያ ሰለም የሚባለው ባይዘው በጣም በጣም አግሬሲቭ ነው ከባድ ነው አንደኛ ኢትዮጵያ ውስጥ የሆነ ስትሪክት ፕሮቶኮል ያለ አይመስለኝ ማሳሞችን በመልኩ አራተ ይስተላልን የምንለው ነገር ያለ አይመስለኝ እዚህ አዲስ አበባ ላይ ራሱ አንድ ጊዜ ዝም ብለህ በዚህም ዛም ሜዳ ላይ ታገኛቸዋል አሳሞች ከሰው ጋር ዝም ብሎ ነው የምኖሩት ማለት ምንም ያልተጠበቀ የትም ሄደው ዝም ብሎ ወንዝ ላይ ሊጠጡ ይችላሉ እዛው ሊሰራዱ ይችላሉ ህጻናትም ከነሱ ጋር የተላፉ ምናምን እነሱን የሚይዛው ግን ይሄ ቴኒያሲስ ኦትሬፖርሙ በጣም አግሬሲቭ ነው ከእንቁላሉ ራሱ ቅድም ያልነው ቴኒያ ሳጅናታና ቴኒያ ኤዣቲካ በብዛት የስጋ ጋር የተያዙ ነገሮች ነው ይሄኛው ግን የተበከለ ምግብ ለወቻል ቀጥታ ከፒጉ ላይ አካሉን በመነካካት ኦርናምን ኤክስክሬታውን በመነካካት የመጣው እንቁላሉ ራሱ እኛ ውስጥ ኢንፌክሽን ኢስታብሊሽ ያደርጋል ዋንስ ያ ስታብሊሽድ ከሆነ በኋላ ግን ይሄ ሰውነታችን ውስጥ አልፎ የሚያቻሱ ሰፊስ ለሆነ እስከ እንግዲህ እንደነገርኩ ወደም ወደ ሴንትራል ነርቭስ ሲስተም ሊሄድ ይችላል ወደ ልባችን ሊሄድ ይችላል ወደ ጉበት ሊሄድ ይችላል ማለት ነው ስለዚህ አሁን ይሄ ወደ ጭንቅላት ሄደው ወደ ሴንትራል ነርቭስ ሲስተም ሄደው ፓራሳይት እዛ ዝም ብለ ቢገላው ጥሩ ነው ጥሩ ምክንያቱም እኛ የሰውነታችን የበሽታ መከላከል አካል ሚን ሲስተም የተለያዩ ኬሚካሎችን ይለቃል ስለዚህ ፓራሳይቱ ሳይሆን እዛ የኛ ኢሚዩን ሲስተም ምለቃቸው ነገሮች ያሱ የኛ ነርቭ ሴል ሳይቶቶክሲክ ሆኖ ሴሎችን ገለው ምናምን ነገር እኛን ሊያጠፉ ይችላሉ ማለት አለው ምን ይችላሉ ስለዚህ ምራስ ሰጥ ንጋቄ ያስፈልጋል ማለት ነው ኬሚካል ቴራፒ ሳይሆን ብቻ ሳይሆን ያንን የኛ የሰውነት የበሽታ የመከላከል አቃው እንትን ሲስተሙ ትንሽ ረጋ እንዲያዘገይ አንታይ ኢንፍላማቶሪ ፋክተሮችን ሰክሬሽንና ወደዛ ሲስተም ወደ ነርቭ ሲስተም ዳይሬክት የሚከላከል መድኃኒት ማስተንታ የመጠቀም ያስፈልጋል ማለት ነው። እና ደግሞ በጣም ረጅም ጊዜ ሎስት ቢ ይችላል ያንን ታክመ አስክድን ማለት ነው። ስለዚህ አሁን እንግዲህ ወደ ሴንትራል ነርቭ ሲስተም ከሄደ ወይም ኒውራል ሲስቲ ሰርኮሲስ ዴቨሎፕ ካረክ ባይዘው እነዚህ ያላደጉ ሀገሮች ላይ አብዛኛውን ጊዜ እንደውም የምጥል በሽታ ወይም ኤፕሌፕሲ ኮዝ የሚያደርገው ይሄ ነው ተብሎ ይታመናል። still there is no sufficient documentation by no role matter ስለዚህ እንግዲህ ከዚህ አፕሮፕሪት የሆነ ዳያግኖሲስ እሱም ቢሆን በብዛት ይል ባይዘው ያላደጉ ሀገሮች ላይ ማለት ቴክኖሎጂው ብዙ እየሄደ ስላልሆነ ስለዚህ እዛ አካባቢ ያለውን ነገር ለማከም አሁን ረዘም ያለ ጊዜ ይፈልጋል ሌላው ደግሞ ቅድም እንደነገርኩ አሁን ጡንቻ አካባቢም እንደዚሁ ስቴሬቲድ መስል ሰው ዘበድ ዛስጥም ይደበቃል ለዚህ አሁን ልክ እኛ ጋር አንጀታችን ላይ እንዳለው በቀላሉ ታክሞ በጣም ማለት ለዚህ የሆነ ረዘም ያለ ጊዜ እና ደግሞ ሃይ ዶስ ተጠቅሞ እንግዲህ መድኃኒቱን በመውሰድ ኤራዲኬት ማድረግ ይቻላል ማለት ነው። ያልበሰሉ ነገሮችን አብስሎ መብላት ምሳሌ ወተት ከሆነ አፍልሶ መጠጣት ጥሬ ስጋም ከሆነ ደግሞ የጥሬ ስጋ ስለ ኮሶስል ያመሰለም ያመጣ በተቻለ መጠን እንትን ጥብስ አጥብሶ መብላት ንጽህናን መጠበቅ ነው። ከዛ በሻገር ጥሬ ስጋ ብዙ አለማዘውተር ግን ያው ጥሬ ስጋ ደግሞ እኛ ስንበላ የሚያቃጥል ነገር ይሆን
አርገን ስለምንማ ብዙ ሰዎች እኔ ብዙ አሁን ላይ ብዙ ሰምቼ አላቅም። አሁን ህክምናው ሁለት አይነት ነው። አንደኛ የባህል መድኃኒት አለ። ያው ልጅ ሆኖ የኮሶ መድኃኒት ተብሎ የሚሰጣ አለ። ምንም አይነት ምግብ ሳትበላ እንደ ጠላ ነገር የሚመስል ተደርጎ የምትጠጣው ነገር አለ። ከዛ በኋላ ያሽራል፣ በሸርተቴ መልክ አድርጎ ያሽራል። ሲቀጥል ደግሞ ዋንታ የምትወሰድ እንደ ፒል ነገር የምትመስል አለች። ሁሉም ሰው እንግዲህ አንደኛው ይሄ መልቲ ሴክቶሪያል ኢንቮልቭመንት ይፈልጋል። የሁሉ የሁለት ሶስት አንደኛው ሂዩማን ሄልዝ ላይ ያለው ሴክተር በጣም ኢንቮልቭ ማድረግ አለበት። ሁለተኛ ደግሞ አኒማል ሄልዝ ላይ ያለው ሴክተር ደግሞ ኢንቮልቭ ማድረግ አለበት። ያ ሶስተኛው ደግሞ ኢንቫይሮንመንታል ሴክተር እንደዚሁ ኢንቮልቭ ማድረግ መቻል አለበት። ለምሳሌ አሁን ኢንቫይሮንመንታል ሂዩማን ሴክተር ላይ ያው ጀስት ማንኛውም የተያዘ ሰው መደረግ አለበት፣ መታከም አለበት። ስለዚህ ክሊር አውት ማድረግ አለበት ፓራሳይቱ። ሌላው ደግሞ ሁለተኛው ያው ሰው ሁልጊዜ ንጽህናውን በአግባቡ መጠበቅ መቻል አለበት። በአግባቡ መታጠብ አለበት። ያ በደንብ ቢፎር አፍተር ምናምን በአግባቡ ሰው ጠብቆ እጅ መታጠብ ያስፈልጋል ማለት ነው። አኒማል ሴክተር ላይ እንግዲህ ከስጋዎችን በአግባቡ እንግዲህ መመርመር ነው። የተመረመረ ስጋ መጠቀም ነው አንድ። ሁለት ደግሞ ተመርምሮ የታከመ ያ ስጋ። ሁለተኛው ደግሞ በአግባቡ ቀቅሎ መብላት ነው። አንደርኩክድ የሆነ ስጋ ላይ ነው እንግዲህ በጣም በዝቅተኛ ሁኔታ የቀለብለብ አይነት መሆን የለበትም ነው። ለዚህ እንግዲህ የለብለብ የሚበሉ ሰዎች ትንሽ ሁለቴ ማሰብ አለባቸው ያን ከማድረጋቸው በፊት። በወቅታዊ ልዩ ጥንቅራችን ስለ የኮሶ ትል ህመም ጠቃሚ መረጃዎችን እንዳገኛችሁ እምነታችን ነው። ከማይክሮባዮሎጂ ባለሙያ ጋር ያደረግነው ቆይታ በዚያ ላበቃ። ስለ አሜባ ምንነት፣ መተላለፊያ መንገዶች እንዲሁም ህክምናውን በተመለከተ አጠር ያለ ቆይታን አድርገናል። መልካም ቆይታ። አሜባ ፕሮቶዞን ፓራሳይት ነው፣ የተዋስ ነው እና በጣም በማይክሮስኮፕ ብቻ ሊታይ የሚችል ነው። ጥቃቅን ነው ማለት ነው። በጣም ጥቃቅን ከሆኑት እንደዚሁ አይናችን ዝም ብለን ማየት የማንችለው በማይክሮስኮፕ ብቻ አይተን ማወቅ የምንችለው አይነት ፓራሳይት ነው። ኮመን የሆነው እንግዲህ አሜባ ፓራሳይት እንጂ አሜባ ሂስቶሎጂካ ይባላል። ማይክሮስኮፒክ የሆኑ ነገሮች አብዛኛውን ጊዜ ኮንታሚኔሽን ነው ማለት ነው ሶርሳቸው። ይሄ ብክለት ያ ለዚህ የውሃ ብክለት ሊሆን ይችላል፣ የምግብ ብክለት ሊሆን ይችላል። በእነዚህ እንግዲህ ፌኮ ኦራል ሩት ነው የሚሆነው በብዛት የሆነ ኢንተርሚዲየት በንክኪም ልመጣ ይችላል ማለት ነው። ኮመን ባይሆን ንጽህናው ከሌለ ያው በንክኪ ልመጫ ከሰገራ ጋር በተያያዘ ከዛ ጋር የተያዘ ነው ነው ከንጽህና ጋር የተያዘ ማለት ነው። አብዛኛው በሽታ የሚይዝ መቼ ነው? የሰውነት የበሽታ መከላከል አቅም ሲዳከም ነው አብዛኛው በሽታ የሚይዝ። አሜባ ይዟቸውም እንደዚሁ ዝም ብሎ ለብዙ ጊዜ የሚቆይ ሰዎች አሉ። ዛት ዴቨሎፒንግ ኤኒ ሳይን ሲምፕተም ራሱ ልድኑም ይችላሉ ማለት ዝም ብሎ ልቆይ ይችላል። ሲስት ፎርም ሆኖ ልቆይም ይችላል። ወር ዝም ብሎ ልድ ሊጠፋም ይችላል። ሰልፍ ሊሚት ሊያደርግም ይችላል ማለት ነው። ግን እነዚህ የሰውነታቸው የበሽታና የመከላከል አቅም የተዳከመው ሰዎች በተለያየ ምክንያት እነሱ ሰዎች ላይ ግን በጣም አግራቬትድ የሆነ ፕሮፊውዝ የሆነ ዲያሪያ ነው አንዱ። ቁርጠት፣ ተቅማጥ፣ ቁርጠት የማስመለስ ምናምን ነገር፣ የወይት ለውስ፣ አፕታይት ለውስ፣ የምግብ ፍላጎት መቀነስ፣ እነሱ ነገሮች ሊያስከትል ይችላል ማለት ነው። በብዛት እስከ አንድ ሳምንት ድረስ እንግዲህ ይድናል ተብሎ ነው የምታሰብ። በዛ ጊዜ ውስጥ መድኃኒቱን በአግባቡ ከወሰደ የተሰጠ የታዘለት መድኃኒት በአግባቡ ከወሰደ እና በብዛት የሚያስመልስ ከሆነ አሁን ችግር ነው መሆነው መድኃኒቱ ስቴብል ስለማይሆን እሱን እንግዲህ በደንብ ከሐኪሙ ጋር በማውራት ነገሮችን በማስተካከል የሚወስድ ከሆነ በአንድ ሳምንት ውስጥ የመዳን ቻንሱ ሰፊ ነው። ዋናው መከላከያ ምንድን ነው ማለት ነው? ንጽህና ነው። የራስ ንጽህና፣ የአካባቢ ንጽህና ሁለቱ ወሳኝ ናቸው። ከዛ እንግዲህ አካባቢ ንጽህና ስንል እንግዲህ ምግቦችን፣ ውሃዎቻችንን ከዚህ ፓራሳይት መከላከል ነው ማለት ነው መጠበቅ። ውድ ተመልካቾቻችን የዛሬው የአዲስ ህይወት ፕሮግራማችን ይህንን ይመስል ነበር። ለፕሮግራማችን መሳካት የተባበሩን ባለሙያዎችን እናመሰግናለን። እስከ ሳምንት ቸር ሰንብቱ።